ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ዕለታዊ ዜናችን ነው ጀመረም። በዕለታዊ ዜናችን የያዝናቸውን ጉዳዮች አርዕስተ ዜናዎችን እናስቀድም። መንግስት የገባውን ቃልና የወሰነውን ውሳኔ የማይፈጽም ከሆነ መንፈሳዊ ተጋድሏችን የሚቀጥል ይሆናል ሲል ቅዱስ ሲኖዶስ አስታውቋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በቅድስት ቤተክርስቲያን ወቅታዊ ጉዳይ ከመንግስት ጋር እየተደረገ ስላለው ውይይት እንዲሁም በነገው ዕለት በሀገር አቀፍና ለማቀፍ ደረጃ ሊደረግ ስለታሰበው ሰላማዊ ሰልፍ በሰጠው መግለጫ ነው። መንግስት የገባውን ቃልና የወሰነውን ውሳኔ የማይፈጽም ከሆነ መንፈሳዊ ተጋድሏችን የሚቀጥል ይሆናል ያለው የቅዱስ ሲኖዶስን መግለጫ የምንመለከት ይሆናል። ቅዱስ ሲኖዶስ መግለጫውን ከሰጠ ከሰዓታት በኋላ ደግሞ ቋንቋ የነሽ የተሰኘ ሚዲያ ሰልፉ አልቀረም ሲል ሰዓትና ቦታውን እንዲሁም አጠቃላይ በሰልፉ ላይ ይካተታሉ ያላቸውን ጉዳዮች አንስቷል። ማሳሰቢያ ሲል ቋንቋ የነሽ ሚዲያ ይፋ ባደረገው መረጃ ሰልፉ አልቀረም ያለ ሲሆን ቦታውን ሰዓቱንና በሰልፉ ላይ ይካተታሉ ያላቸውን ጉዳዮች እንዲሁ በዜናችን በዝርዝር የምናስቃኛቸው ይሆናል። ቤተ ክህነታችን ብዙ ጊዜ የሚሰራው አንድ ስህተት አለ። የሆነች ትንሽዬ ተስፋ ወይንም የተስፋ ጭላንጭል ሲታይ በደስታ መፈንጨት፣ አንድ ባለስልጣን ሲያዩ መፈንጠዝ፣ የእንኳን ደስ አላችሁ መግለጫ መስጠት። ይህንን ያለውም አንድ ዲያቆን የቤተ ክርስቲያንን መግለጫ በተመለከተ ምልከታውን ባጋራበት አስተያየቱ ነው። በዚህ አስተያየት የተነሱ አበይት ጉዳዮችንም በዜናችን አካተናል። ውድ ቤተሰቦቻችን እነዚህን በዝርዝር ወደ እናንተ እናደርሳለን። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁና የዶል ምልክቷን እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የዛሬውን የቅዱስ ሲኖዶስ መግለጫን በተመለከተም ዲያቆን ካፒቴን እስድሮስ ኃይሌ ቤተ ክህነታችን ብዙ ጊዜ የሚሰራው አንድ ስህተት አለ ይላል። የሆነች ትንሽ ተስፋ ወይንም የተስፋ ጭላንጭል ሲታይ በደስታ መፈንጨት፣ አንድ ባለስልጣን ሲያዩ መፈንጠዝ፣ የእንኳን ደስ አላችሁ መግለጫ መስጠት። ሁሌ ደም የሚፈላው በእንዲህ አይነቱ ነገር ነበር ይላል። በዲያቆን ካፒቴን እስድሮስ ኃይሌ የተጻፈውና በጴጥሮስ አሸናፊ ከበደ ገጽ ላይ የተለጠፈው ጽሑፍ የጽሑፉን ሙሉ ይዘት እንደሚከተለው እናቀርብላችሁ። እስከ ዛሬ እንደለመድነው አይነት መግለጫ ጠበቅን። በቃ እንኳን ደስ አላችሁ፣ ነገሩ ተፈቷል፣ ከዛሬ ጀምሮ ምናምን የሚል ወንዶች በጭብጨባ ሴቶች በእልልታ የሚል መግለጫ እንጠበቅን። ዛሬ እንደዚህ የለም። ሁላችንም ስልቹና ችኩል ሆነናል። ድሮ ድሮ መጽሐፍ ማንበብ ቀላል ነበር። አጫጭር መጽሔትና ጋዜጣ መጣ፣ መረጃ መፍጠን ጀመረ። አእምሯችንም ቶሎ የሆነ ነገርን ለማግኘት ለግራቲፊኬሽን ለሳትስፋክሽን ፈጠንን። ዩቲዩብ መጣ፣ መጽሐፍ ሰለቸን፣ በድምፅ ሰማን። ደግሞ የአንድ ሰዓት ቪዲዮም ያሰለቻል። አጠር አለ፣ ከስክሮል ወደ ዋይፕ አደግን። ኢንስታግራም መጣ፣ ቲክቶክ መጣ፣ ፈጠነ፣ ዋይፕ ማድረግ ሆነ። ስልቹነታችንና የሆነ ነገር ቶሎ እንዲያልቅ መፈለጋችን አቻኮለን። እንዳለመታደል ሆኖ ቤተ ክህነታችንም ይህ ባህሪ ሲንጸባረቅበት ነበረ። ገና ተወያይቶ ሳያልቅ በቃ ነገሩ አብቅቶለታል፣ ችግሩ ተፈቷል የሚል ዋይፕ የመሰለ ከስክሮል የፈጠነ መግለጫ መስጠት በብዙ መዋቅሮቻችን መካከል የመታየት ዝንባሌ ነበረን። ዛሬ ግን አልሆነም። ዛሬ ግን ምን ሆነ? አባቶቻችን ምን አሉ? ዛሬ አባቶቻችን በተወያዩት ላይ ያነሱትን ሐሳብ ማለትም ቤተ ክርስቲያን ሥርዓት ያላት መሆኗን ከሃይማኖት ከቀኖና ከሥርዓት ውጭ ያሉ ነገሮችን የማትቀበል መሆኑን ገለጸች። በነገራችን ላይ ሥርዓት ስንል ፈገግ ያስባለኝን የብፁዕ አባታችን የአቡነ አብርሃም ጣል ያደረጓትን አንድ ነገር ላንሳ። በመሠረቱ እኛ ጳጳስ ሾመዋል አላልንም ይላሉ አቡነ አብርሃም። በመሰረቱ እኛ ጳጳስ ሾመዋል አላልንም። ይሄ ይሰመርበት። ልብስ የለበሰው ሁሉ ጳጳስ አይደለም። ጳጳስ ሲሾም ስርዓት አለው። ከዋዜማው ጀምሮ ጸጉሩን ተላጭቶ ተገንዞ እንዲህ ባለ ስርዓት እንጂ እንዲሁ ልብስ በመልበስ ብቻ አይደለም። አንድ አርቲስት አብራር አብዶ መሰለኝ የሰማዕቱ የአቡነ ጴጥሮስን ፊልም ሲሰራ የጳጳስ ልብስ ለብሶ ነበር እና በቃ በትክክል ጳጳስ ይመስላል። ሲያዩት ግን ተዋናይ ነው። አሁንም ይሄ እንዲህ ነው የምናየው ብለዋል እንግዲህ ምናልባት ቃል በቃል ባይሆንም ሐሳቡ እንዲህ ነው። ብፁዕ አባታችን አቡነ ጴጥሮስም እንዲሁ በናሁ ቲቪ ላይ የተደረገው ልብስ የማልበስ ሥርዓት ነው ሲሉ ሰምተናል። በተፈጠረው ነገር የሞቱ የቆሰሉ፣ የታሰሩና ብዙ እንግልት ውስጥ ያለፉ ወገኖቻችን ፍትሕ እንዲሰጥ ቤተ ክርስቲያን ዲማንድ የምታደርግ መሆኑንና የጠፉትም ልጆቿ የሚመለሱበትን ሂደት አሁንም በሯን ክፍት አድርጋ በሥርዓተ ቤተ ክርስቲያን ብቻ የምታስኬደው መሆኑን እንዲሁም እስካሁን የምታነሳቸው ጥያቄዎችን በሙሉ ያለምንም ቅድመ ሁኔታ አሁንም የምትጠይቅ መሆኑን በግልጽ አስቀምጣ፣ መንግሥትም ይህንን ጥያቄ ሙሉ በሙሉ የተቀበለው መሆኑን ቤተ ክርስቲያን በመግለጫው አስቀምጣለች። የአባቶች ጥበብ የቱ ጋር ነው ታዲያ? የታየኝን እስቲ ልዘርዝር።
አንደኛው ውጤት ተኮር የሚለው አባቶች ስክሮልና ዋይፓይነት ጥድፊያ ውስጥ አይደሉም። በጣም የተረጋጉ በፕሮግረስ እንጂ በግራቲፊኬሽን የማያምኑ ናቸው። እንደኛ የዶፓሚን ሱሰኞች አይደሉም። ዶፓሚን የሆነ ነገር ስናሳካ ወይንም ስንደሰት በሰውነታችን የሚለቀቅ የእርካታ ስሜትን የሚፈጥር ኬሚካል ነው። መንግስት ይህን ለማድረግ ጊዜ ያስፈልገኛል አለ። አባቶች ውጤቱን አሳየን አሉት። አለቀ። መተው እሺ ብሏል። ኮንግራቹሌሽንስ አላሉንም። ለምን? ስራ ሳይሰራ መሞጋገስ ነውር ነው ጌታዬ። ስለዚህ ውጤቱን በሂደት እየተከታተልን እናሳውቃችኋለን አሉ። ይሄ ፕሮግረስ ይባላል። በሂደት ያምናሉ። ሁለተኛው እውነተኛ አባትነት ነው። የተወገዙትን ሰዎች እንዲህ የመንግስት ድጋፍ አግኝተናል በሚሉበት ጊዜ ሳይቀር ልጆቻችን ወንድሞቻችን ናቸው፣ ይምጡ፣ በራችን አሁንም ክፍት ነው ማለት እውነተኛ አባትነትን ይጠይቃል። ያውም መስቀል ይዘው ሀገረ ስብከቶቻችንን ሰብረው ወንድሞቻችንን አስገድለው ደመ ክርስቶስን ሊሰጡን ደም አፋሰው የገቡ ሰዎችን። የትላንት ማንነትን አይደለም የምናየው፣ ዛሬ የት ናቸው ነው የእኛ መለኪያ። ዛሬ ከመጡ ቤተ ክርስቲያን ለይቅርታ ክፍት ናት ብሎ መናገር ጴጥሮሳዊ ሐዋርያዊነት፣ አብርሃማዊ አባትነትን የሚጠይቅ ነው። ይህን ስናገር በድፍረት ነው። ሦስተኛ በመንፈስ ቅዱስ ሙቀት መታቀፍ። ብዙ ሰው መግለጫውን ሰምቶ አስበሉን፣ ሸወዳቸው ሲል ሰማው። እኔም ልክ መግለጫውን እንደሰማው ለብቻዬ አልገባኝም። ይሄ አልገባኝም ብዬ በድጋሚ በጽሑፍ መግለጫው መመልከት ጀመርኩ። እንደሌላው ሁሉም ይሄ ሙቀት ሳይጠፋ አሁን ሕዝቡ እንደተነሳሳ በዚሁ የሆነ ነገር አድርገን ቢሆን ለማለት አልቃጣኝም። አነበብኩት። በቃ እመን። በጣም በሳሎች ናቸው። እግዚአብሔርን ዝም ብሎ ማመን ይሻላል። ምንም ብትራቀቅ፣ አቃቂር ብታወጣ ነጥብ የማታገኝበት ሌላ ሌቭል ኦፍ ኢንተሌክቹዋሊቲን የታየኝ በእነዚህ አባቶች ላይ። እኛ ሙቀቱ ሳይጠፋ ብለን የምንጣደፍበት ውሳኔ የለንም። የቤተ ክርስቲያን ሙቀት መንፈስ ቅዱስ ነው። መንፈስ ቅዱስ አንዴ ሞቅ አንዴ ደብዘዝ የሚያደርገን አይደለም። ሁሌም በሙቀቱ እቅፍ ውስጥ ነን። እኛና የወቅቱ ሙቀታ ወስነን አንነግራችሁም። መንፈስ ቅዱስ የሚመራት ቤተ ክርስቲያን ልኬቷ ፈቃድ እግዚአብሔር ነው ሲሉ አቡነ አብርሃም ተናገሩ እኮ። አራተኛውን ጉዳይ እናንሳ። ጠንካራ የህዝብ ግንኙነት። በመግለጫ የሚነገረውንና ከመግለጫ ውጭ የሚነገረውን መለየት የሚባልና የማይባል ማወቅ እርስ በርስ ሲንክሮናይዝድ የሆኑበት መንገድ፣ መግለጫ ሰጪዎቹ ከተጻፈው በላይ ሲያነቡት ያላቸው ግርማ፣ እኚህ ውሉደ ማርቆስ የአንበሶች ልጆች ዓይናቸው ውስጥ ያለው ርዕባዊ የዋህነት፣ ከፊታቸው የሚታይ ልባምነት፣ አጤሬራ እያወጣ የምትሰማው አይነት መግለጫ። እነዚህ አባቶች ከሀገር በላይ የሆነች ቤተ ክርስቲያን መሪዎች መሆናቸው ደስ ይላል። ቃላቱን አንድም እያልኩ የምተነትንለት ሊቀ ጳጳስ ያለኝ ኦርቶዶክሳዊ መሆኔ ዛሬ አስፈነጠዘኝ። ከፊታችን ብዙ ስራ አለ። አባቶቻችን ገና የታሰሩት ስላልተፈቱ፣ ሕገወጦቹም በተግባር ሕጋዊ ሂደት ስላልተሄደባቸው በይፋ ነገሮች ተግባራዊ በሆነ መንገድ እንዲፈቱ አባቶቻችን መሞት ካለብንም ፊት ለፊት የምንሞተው እኛ ነው ብለውናል። ሁላችንም ስራ አለብን። በቻልነው እናገዝ። ከጸሎት ጀምሮ አባቶቻችንና ቤተ ክርስቲያን እናስብ። ተግባራዊ ሥራዎች ላይ እንገኝ። ሥራው ተጀምሯል። መንገዱም ተከፍቷል። ቅዱስ ሲኖዶሳችን ሜዳውንም ፈረሱንም አቅርቦልናል። አብረን እንስራና እንኳን ደስ አላችሁ ለመባባል እንብቃ ይላል በዲያቆን ካፒቴን እስድሮስ ኃይሌ የተጻፈውና በጴጥሮስ አሸናፊ ከበደ ገጽ ላይ የሰፈረውም የዛሬውን የቅዱስ ሲኖዶስን መግለጫ በተመለከተ የተሰጠ አስተያየት። ቅዱስ ሲኖዶስ ምንም እንኳን የአቋም ለውጥ ባያደርግም ትላንት በነበረው ውይይት መንግስት የቤተ ክርስቲያን ጥሪ በመቀበል የቤተ ክርስቲያናችንን ችግር ለመፍታት በመስማማቱ ነገ ሊደረግ የታሰበው ሰላማዊ ሰልፍ መራዘሙን አስታውቋል። በትላንትናው ዕለት ከመንግስት ጋር በተደረገው ውይይት መንግስት የቤተ ክርስቲያኒቱን አቋም ሙሉ በሙሉ የተቀበለ ቢሆንም ይህንን ለማስፈጸም የሚያስችል የአፈጻጸም የድርጊት ጊዜ የሚያስፈልግ በመሆኑ እሁድ የካቲት 5 ቀን 2015 ዓመተ ምህረት እንዲካሄድ የተወሰነው ሀገር አቀፍና ዓለም አቀፍ የአደባባይ ሰልፍ ለተወሰነ ጊዜ እንዲራዘም ተወስኗል ይላል የቅዱስ ሲኖዶስ መግለጫ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያን ወቅታዊ ጉዳይ ጋር በተመለከተ ከመንግስት ጋር እየተደረገ ስለሆነው ውይይትና የካቲት 5 ቀን 2015 ዓመተ ምህረት በሀገር አቀፍና በዓለም አቀፍ ደረጃ ሊደረግ ስለታሰበው ሰላማዊ ሰልፍ አስመልክቶ የሰጠውን መግለጫ እንደሚከተለው እናቀርብላችሁ። መከራ ትዕግስትን እንዳያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዳያደርግ እያወቅን በመከራችን ደግሞ እንመካለን። ሮሜ ምዕራፍ 5 ቁጥር 3 እስከ 4። የተወደዳችሁ የመንፈስ ቅዱስ ልጆቻችን
በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በቅርቡ ከቤተክርስቲያናችን ሃይማኖታዊ ቀኖናዊና አስተዳደራዊ ስርዓት ፍጹም ህገወጥ በሆነ መንገድ በመደራጀት የቤተክርስቲያንን መብትና ጥቅም የጎዳ ተግባር መፈጸሙ ይታወሳል። የተከበረውን የአበው ሐዋርያዊ ሲመት ኤጲስቆጶስነት ስርዓትን ፈጸምን በማለታቸው ምክንያት በተፈጠረው የቤተክርስቲያንን ሉዓላዊ ክብርና ልዕልና የማቃለል ሀገራዊና ዓለም አቀፋዊ ውለታ የዘነጋ ህልውናዋንና አንድነቷን ለመናድ የተደረገ ከፍተኛ ጥቃት በመፈጸሙና መንግስትም የቤተክርስቲያናችንን ህግና ስርዓት እንዲሁም ተቋማዊ ህልውና እንዲያስከብርና እንዲያከብር በተደጋጋሚ ሲጠየቅ ቆይቷል። ከዚህም ውስጥ ቅዱስ ሲኖዶስ የካቲት 2 ቀን 2015 ዓመተ ምህረት ባወጣው መግለጫ መንግስት በዚሁ አካሄድ ህግ እየጣሰና የቤተክርስቲያኒቱን ክብርና ልዕልና ያዋረደ የሚቀጥል ከሆነ ቤተክርስቲያን መንግስት የጣሰውን ህግ መሰረት በማድረግ መብቷን ለማስከበር እስካሁን ድረስ ፍጹም ሰላማዊ የሆነውን እንቅስቃሴዋን አድማሱን በማስፋት በየካቲት 5 ቀን 2015 ዓመተ ምህረት ለማድረግ ያቀደችውና ያሰወቀችውን ሀገር አቀፍና ዓለም አቀፍ ሰላማዊ ሰልፍ ያለማንም ከልካይ በራሱ አደባባይ የምታከናውን መሆኑን ስታሳውቅ ቆይታለች። በዚሁ መሰረት መንግስት ቅዱስ ሲኖዶስ በመግለጫው የሰጠውን ቀነ ገደብ ከግምት ውስጥ በማስገባትና ጥሪውን በመቀበል የካቲት 3 ቀን 2015 ዓመተ ምህረት ለአስቸኳይ ውይይት ዝግጁ መሆኑን በተመረጡ የሀገር ሽማግሌዎች አማካኝነት መልእክቱ ሲደርሰን ካለው ወቅታዊ የሰላምና ጸጥታ ሁኔታ አንጻር ጥሪውን በመቀበላችን በብፁዕ ወቅዱስ ፓትርያርክ የተመራ 12 ብፁዓን ሊቃነ ጳጳሳት፣ የኢፌዴሪ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ ሚኒስትሮች፣ ከፍተኛ የመንግስት የሥራ ኃላፊዎችና የሀገር ሽማግሌዎች በተገኙበት ሰፊ ውይይት ተካሂዷል። በውይይቱም የተነሱ ነጥቦች በዋነኛነት ቤተ ክርስቲያን ሃይማኖታዊ ቀኖናዊና አስተዳደራዊ ሕግን መሰረት ባደረገ መልኩ ጠብቃ የምትሰራና ከዚህ ውጭ ምንም አይነት ድርድር የሌለው መሆኑን ገልጻለች። በዚህም መነሻ መንግስት የቤተ ክርስቲያንን አቋም በመቀበል ወደፊትም የቤተ ክርስቲያንን አንድነትና ሉዓላዊነትን በጠበቀ መንገድ እንደሚሰራ አረጋግጧል። በዚህ የፈተና ጊዜ ውስጥ የቅዱስ ሲኖዶስን መመሪያ በመቀበል ራስን የቤተ ክርስቲያን ህልውና መስዋዕት አድርጎ በማቅረብ በክርስቶስ ደም የከበረችውን ቤተ ክርስቲያንን የመጠበቅና የማስጠበቅ ከጸጉር መላጨት እስከ ገመድ መታጠቅ በእንባና በዋይታ መላው ህዝበ ክርስቲያን ሐዘናችሁን የገለጻችሁበት መንገድ የቤተ ክርስቲያን ህልውና ማስጠበቅ መሰረት ሆኗል። በዚህም ሂደት ህይወታቸውን በሰማዕትነት፣ አካላችሁን ለአካል ጉዳት፣ ኑሯችሁን ለፈተና፣ ለስደት፣ ለእንግልት እንዲሁም ለእስራት አሳልፋችሁ የሰጣችሁ ልጆቻችን ቅዱስ ሲኖዶስ ሁልጊዜም ውለታችሁን ሲያስታውስ የሚኖር ሲሆን የጉዳት ሰለባ ለሆኑትም መንግስት የድርጊቱን ፈጻሚዎች ለይቶ በህግ አግባብ ተጠያቂ እንደሚያደርግና አሁን ላይ እስር፣ ወከባ፣ እንግልት እየተፈጸመባቸው ያሉት ብፁዓን አበው ሊቃነ ጳጳሳት፣ የሀገረ ስብከት ሰራተኞች፣ አገልጋይ ካህናትና በተለያዩ አደረጃጀቶች የሚገኙ የቤተ ክርስቲያኒቱ ልጆች ችግሩን በአስቸኳይ እንዲቆምና የታሰሩትም እንዲፈቱ አገልግሎታቸውን በሰላምና በነጻነት መስጠት እንዲችሉ ስምምነት ላይ ተደርሷል። በትላንትናው ዕለት ከመንግስት ጋር ባደረግነው ውይይት መንግስት የቤተ ክርስቲያኒቱን አቋም ሙሉ በሙሉ የተቀበለ ቢሆንም ይህንን ለማስፈጸም የሚያስችል የአፈጻጸም የድርጊት ጊዜ የሚያስፈልግ በመሆኑ እሁድ የካቲት 5 ቀን 2015 ዓመተ ምህረት እንዲካሄድ የተወሰነው ሀገር አቀፍና ዓለም አቀፍ የአደባባይ ሰላማዊ ሰልፍ ለተወሰነ ጊዜ እንዲራዘም ቅዱስ ሲኖዶስ ወስኗል። በዚህ ዕለትም ህዝበ ክርስቲያኑ ሁሉም በየአጥቢያችሁ በሚገኙ አብያተ ክርስቲያናት አውደ ምህረት ላይ ባለመቅረት የተለመደውን የዕለተ ሰንበት የሥርዓተ ቅዳሴ፣ የጸሎት፣ የምህላና የትምህርተ ወንጌል ከወትሮ በተለየ መንፈሳዊ ሥርዓት በማከናወን እንድታሳልፉ ቅዱስ ሲኖዶስ ያሳስባል። የተከበራችሁ ውድ የመንፈስ ቅዱስ ልጆቻችን ቅዱስ ሲኖዶስ በየካቲት 5 ቀን 2015 ዓመተ ምህረት የጠራውን ሀገር አቀፍና ዓለም አቀፍ ሰላማዊ ሰልፍ ለተወሰኑ ቀናት እንዲተላለፍ ያደረግነው የአቋም ለውጥ አድርጎ ሳይሆን አስቀድማ ቤተ ክርስቲያናችን በሮቿን ለሰላም ክፍት በማድረግ ባስተላለፈችው ጥሪና ባስቀመጠችው ቀነ ገደብ መሰረት በመንግስት በኩል ወዲያውኑ ችግሩን ለመፍታት ፍላጎት በማሳየቱ ምክንያት ብቻ መሆኑን ለመግለጽ እንወዳለን። ነገር ግን መንግስት የገባውን ቃልና የወሰነውን ውሳኔ የማይፈጽም ከሆነ መንፈሳዊ ተጋድሏችን የሚቀጥል ይሆናል። ይህ ሂደት በባህሪው ረዥም ተጋድሎና ጽናት የሚጠይቅ በመሆኑም እስካሁን በፍጹም አንድነትና መደማመጥ የቅዱስ ሲኖዶስን ድምፅ እየሰማችሁ በአንድነትና በህብረት እንደቆማችሁት ሁሉ ወደፊትም የቅዱስ ሲኖዶስን ድምፅ በትጋት እንድትጠብቁ እያሳስብን በህግ የተያዙትም ጉዳዮች የህግ ሂደታቸውን ተከትለው የሚቀጥሉ መሆኑንና እኛም በልዩ ሁኔታ የምናውቃቸው መሆኑን እንገልጻለን።
መንግስተም የቤተ ክርስቲያንን ጥሪ ተቀብሎ የውይይት መድረክ በማዘጋጀት የቅዱስ ሲኖዶስን ውሳኔ በማክበር በውሳኔው መሰረት የሚፈጸም መሆኑን ስላረጋገጠልን ቤተ ክርስቲያን ታመሰግናለች። በተጨማሪም በዚህ የፈተና ወቅት በየደረጃው የምትገኙ በሀገር ውስጥና በመላው ዓለም የምትገኙ የቤተ ክርስቲያናችን የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ አገልጋይ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ የቤተ ክርስቲያናችን መንፈሳዊ ማኅበራትና መላው ምእመናንና ምእመናት እንዲሁም ከቤተ ክርስቲያኗ ጎን የቆማችሁና አጋርነታችሁን የገለጻችሁ የሃይማኖት ተቋማት፣ የሕግ ባለሙያዎች፣ ግለሰቦች፣ የማኅበረሰብ አንቂዎች፣ የጥበብ ሰዎች፣ የሰብአዊ መብት ተቋማትና በዚህ ሂደት ውስጥ ድጋፍ ስትሰጡ የነበራችሁ የተለያዩ አካላት ቤተ ክርስቲያን እያመሰገነቻችሁም ወደፊትም ልዩ ዕውቅና የምትሰጥ መሆኑን እንገልጻለን። በመጨረሻም ቅዱስ ሲኖዶስ በጀመረው ፍጹም ሰላማዊና ሕጋዊ መንገድ ከመንግሥት ጋር የደረስንበትን ውጤት በየጊዜው የምናሳውቃችሁ ስለሆነ እንደዚህ ቀደሙ ፍጹም በሆነ መንፈሳዊ ጨዋነት የቅዱስ ሲኖዶስን መልእክት እንድትጠባበቁ አሁንም ቢሆን ያለመዘናጋት ቤተ ክርስቲያናችሁን በጥብቅ ሁኔታ እንድትጠብቁና ቤተ ክርስቲያናችሁ ላይ የሚያጋጥሙትን ችግሮች ሁሉ በተዋረድ ላለው መዋቅራችሁ እንድታሳውቁ አባታዊ መልእክታችንን እናስተላልፋለን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት እንዲል የያዕቆብ መልእክት ምዕራፍ 1 ከቁጥር 2 እስከ 3 ያለው የእግዚአብሔር ቃል። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያን ይባርክ። ውድ የኢትዮ ታይምስ ቤተሰቦች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መግለጫውን ይፋ ካደረገ ከሰዓታት በኋላ በዲያቆን ልዑል ሰገድ የሚመራው ቋንቋ የነሽ ሚዲያ ሰልፎ አልቀረም ተባለ ሲል በማኅበራዊ ትስስር ገጹ ላይ አስነብቧል። ሰልፎ አልቀረም ተባለ፣ ቦታውም ሰዓቱም በሰልፉ ላይ የሚጠቃለሉ አጠቃላይ ጉዳዮች ተገልጸዋል ሲል ቋንቋ የነሽ ሚዲያ አስነብቧል። ማሳሰቢያ በሚል ቋንቋ የነሽ ሚዲያ ይፋ እንዳደረገው ከሆነም ሰልፎ አልቀረም ተባለ ያለ ሲሆን ቦታው በየአጥቢያ አብያተ ክርስቲያናት፣ ሰዓቱ ደግሞ ከሌሊቱ 11 ሰዓት ጀምሮ፣ እንዲሁም በሰልፉ ላይ የሚጠቃለሉት ኪዳን፣ ቅዳሴ፣ ስብከትና ዝማሬ ናቸው ሲል ሚዲያው በማኅበራዊ ትስስር ገጹ ላይ አስታውቋል።